ከሁሉ በማስቀደም ለመላው የኢትዮጵያ ኦርቶዶክስ ቤተክርስቲያን ምእመናንና ምእመናት እንኳን ለመስቀልና ለደመራ በዓል በሰላም አደረሳችሁ ማለት እወዳለሁ። የመስቀል በዓል ሲከበር ከሁሉ በፊት የሚያስታውሰን ጌታችን ኢየሱስ ክርስቶስ ለሰው ልጆች መዳን ሲል በመስቀል ላይ የከፈለውን የፍቅር ዋጋ ነው። በኃጢአት ለጨለመው ዓለም ብርሃን የሆነበት ወደር የሌለው ፍቅር የተገለጠበት የኃይልና የጽናት ምልክት እንደሆነ ይታመናል። መስቀሉን የምንፈልገውና በመገኘቱም መታሰቢያውን የምናከብረውም ለዚሁ ነው። እንደሚታወቀው በሀገራችን የመስቀል በዓል የሚከበርበት ወቅትም የመስቀሉን እውነት የሚያሳይ ይመስላል። ይሄውም አሮጌው ዘመን በአዲስ ዘመን ከደመናና ዝናባማ ወቅት ወደ ፈካ አበባማ ወቅት ክረምቱን ጨለማ ወደ ብርሃን የምንሸጋገርበት በመሆኑ ነው። ክቡር አባታችን፣ ክብራትና ክብራን፣ እንደ ሀገር የዘመናት ጨለማን የሚገፋውና የሀገራችን ህዝቦች እንደ መስቀሉ ደመራ ተደምረው በአንድነት መንፈስ በመረባረብ ለፍጻሜ ያበቁት የኢትዮጵያ ህዳሴ ግድብ የተጠናቀቀበትና ለሀገራችን ብርሃናማ ጊዜ የመጣበት ወቅት በመሆኑ እንኳን ደስ ያለን፣ እንኳን ደስ ያላችሁ ማለት እወዳለሁ። ይህ የኢትዮጵያውያን ታሪካዊ ድል በብዙ ፈተናዎች ውስጥ በጸሎትና በፈጣሪ አምላክ እርዳታ የተገኘ ስኬት በመሆኑ ለፈጣሪ አምላካችንም ትልቅ ክብርና ምስጋና ይድረሰው እንላለን። ክብራትና ክብራን ታዳሚዎች፣ ብፁዕ አባታችን፣ የመስቀል ደመራ በዓል በዩኔስኮ የማይዳሰስ የዓለም ቅርስ ሆኖ የተመዘገበ ከኢትዮጵያውያን አልፎ በዓለም ያስተዋወቀን በዓል በመሆኑ ሃይማኖታዊ እሴቱን ጠብቆ በታላቅ ድምቀት ከጊዜ ወደ ጊዜ ድምቀቱ እየጨመረ እየተከበረ ይገኛል። ይህንን ውብና ልዩ ትዕይንት ለመመልከትም ባህር ተሻግረው በመካከላችን የተገኙ የውጭ ሀገር እንግዶችን እንኳን ወደ ቀደምት ሀገር ኢትዮጵያ የአፍሪካ መልክ ወደ ሆነችው ከተማችን አዲስ አበባ በሰላም መጣችሁ ማለት እወዳለሁ። ከተማችን አዲስ አበባ እንደ ስሟ ውብ አበባ እየሆነች ከጊዜ ወደ ጊዜ በከተማ እድሳት ፕሮግራም እየታደሰች ለበዓሎቻችን ድምቀት፣ ለሀገራችን ኢትዮጵያ ተጨማሪ ክብር፣ ለቱሪስቶች ደግሞ መስህብ መሆኗን እየጨመረች ትገኛለች። ለዚህ ማሳያ የሚሆነው ራሱ የመስቀል አደባባይ ነው። ይህ የከተማ እድሳት የጀመረው ከመስቀል አደባባይ እንደሆነ እናስታውሳለን። የመስቀል አደባባይ ታድሶ ውብ ሆኖ በመሰራቱ ለበዓሎቻችን ድምቀት ክብራችንን የሚጨምር እንዲሁም ለምእመናንና ለታዳሚዎች ደግሞ ምቾትን ጨምሯል። የከተማ አስተዳደራችን መስቀል ደመራ በዓልንና መስቀል ደመራ በዓልን የመሳሰሉትን በርካታ ህዝብ የሚታደምባቸው የአደባባይ በዓላትን የህዝብ አብሮነትን የሚያጠናክሩ በመሆናቸው የከተማችንም ድምቀት እንዲሁም የቱሪስት መስህብ መሆናቸውን ታሳቢ በማድረግ እየተንከባከበን ለቀጣይ ትውልድ እንዲተላለፍ የምናደርገውን ድጋፍ ከዚህ በላይ አጠናክረን የምንቀጥል መሆኑን በዚህ አጋጣሚ ላረጋግጥላችሁ እወዳለሁ። ኢትዮጵያ ከድህነት ለመላቀቅና የሀገራችንን ብልጽግና ለማረጋገጥ እያደረገችው ያለችው ጉዞ እንደ መስቀሉ ፍለጋ መንገድ መልፋት፣ መጽናት፣ እንደ ደመራው ደግሞ መደመርና በአንድነት መቆምን ይጠይቃል። በመሆኑም ጽኑዓን ትጉዎች መስቀሉን የደበቀውን የቆሻሻ ክምር ንደው መስቀሉን እንዳወጡት ሁሉ እኛም ኢትዮጵያውያን ተሰባስበን
በደመራው ምሳሌ ተደምረን በትጋትና በጽናት እየሰራን የኢትዮጵያን ጉስቁልና እየናድን ብልጽግናዋን ልናረጋግጥ ይጠበቅብናል። ብፁዕ ወቅዱስ አባታችን በዚህ በዓል ላይ የታደማችሁ ሁሉ የመስቀል በዓል ከምንም በላይ ህዝባችን በስፋት የሚታደምበት በዓሉን የሚያከብሩ ምዕመናን ሁሉ በሰላም እንዲህ ባማረ የሀገራችንን ከፍታም ደግሞ ከፍ በሚያደርግና ውበት በሚጨምር መልኩ በመከበሩ ሁላችንም በጣም ደስተኞች ነንና ለበዓሉ በድጋሚ እንኳን አደረሳችሁ። በዓሉ የሰላም፣ የፍቅር፣ የደስታ፣ የመተሳሰብ፣ የመረዳዳት እንዲሆን ከልቤ እመኛለሁ። ፈጣሪ ኢትዮጵያና ህዝቦቿን ይባርክ። እጅግ አድርጌ አመሰግናለሁ። ንዮስሞ ለውእቱ መካ ወባሕቱ አቡየ ነገረኒ ቀራንዮ ስሞ ለውእቱ መካ ትቤሎ